አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀባይቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ የሳል መድኃኒት ነው ይዤላችሁ የመጣሁት። እኔ በጣም ስለተጠቀምኩበት ነው። በጣም አጅቦኛል ወላሂ። እኔ በጣም ከዚህ በፊት ጉንፋን አስመስሎ አሞኝ በጣም ያኔ ሳል አንድ ጊዜ ከጀመረ እስከ ወራቶች የመቆየት እንትን አለው። በጣም ያኔ ደረቅ ሳል ቶሎ አያቆምም። እና ብዙ መድኃኒቶችን ተጠቅሜያለሁ፣ ቪታሚኖችን ተጠቅሜያለሁ። ነገር ግን ሊያስቆምልኝ አልቻለም ነበር ከዚህ በፊት ማለት ነው። እና በጣም ታግዬ በስንት እርድ ጠጪ ምናምን ነገር ይሉኝ ነበር። እና በቃ ያው በጣም ታሜ ድኛለሁ። ከዚህ በፊት ግን ይሄን መድኃኒት አላውቀውም ነበረ። ደረቅ ሳል በቃ አክታ የሌለው ሳል ከያዛችሁ ይሄን መድኃኒት ተጠቀሙ። አሁን አሞኝ ነው የጀረብኩት። አሞኝ ነበር እና ድምጼ ራሱ ያስታውቃል። የሆነ ታች አለው። ዝሮ አጠቃቀሙ ያው ከ12 ዓመት በላይ ለትልልቅ ሰዎች በ10 ሚሊ ሊትር በየ4 ሰዓቱ ነው። ከ6 እስከ 12 ለህፃናትም ይሆናል ማለት ነው። ለመካከለኛ ችልድረን ማለት ነው። ከ5 ሊትር ግማሽ ያው በየ4 ሰዓቱ ይወሰዳል ማለት ነው። ዴይሊ ሁልጊዜ ማለት ነው። እዚህ ጋር ተጽፏል እዚህ ጋር እና ለልጆቻችሁም ልጆቻቸው ምሳሌ ከ6 ዓመት በላይ ለሆኑትም በየ4 ሰዓቱ 5 ሊትር እየሰጣችሁ ደረቅ ሳል አክታ የሌለው ካለ ቀጥ ነው የሚያደርገው። ማሻአላ ወላሂ እኔ ከዚህ በፊት ሳላውቀው ብዙ መድኃኒቶችን ተጠቅሜያለሁ። እንደውም እርድ ራሱ እርድ አፍልተሽ ጠጪ፣ ብርቱካን፣ ማር፣ ዝንጅብል ምናምን በጣም ሲያስል ደረቅ ሳል ራስ ይመታል። ምንም የሚቀረን ነገር የለም። ያኔ ፓናዶል ምናምን ግን ይሄ ማሻአላ በቃ ጥጥት ሳረገው አንዴ ነው ቀጥ ያረገልኝ ማለት ነው። ስለዚህ እኔ የተጠቀምኩበትን ተጠቀሙበት ብዬ ነው። ደረቅ ሳል መጥፎ ነው። አንድ ጊዜ ከጀመረ ቢያንስ ለወራት ድረስ ያስላል። አክታ ቢኖረው ችግር የለም። አክታ የሌለው ሳል ግን በጣም ነው የሚያደክመው። ልብ ያቆስላል፣ ራስ ያሳማል። እና ይሄ መድኃኒት እኔ ጠቅሞኛል እና ተጠቀሙ እላችኋለሁ ሀባይብ። እሺ ለደረቅ ሳል ብቻ ለሚያስቸግራችሁ ማለት ነው። በጣም ይሄ ድንገት መጥቶ ሳል ንፋስ መጥቶ ሊሆን ይችላል። አንዳንዴ የሆነ ክሎሪክስ ሸቶን ምናምን ሳል ይጀምረናል። በቃ ያ ሳል እየተጓተተ ብዙ ወር ሳምንት ምናምን ያስለናል፣ ልባችንን ያቆስለናል ማለት ነው። እና ይሄ መድኃኒት ፍቱን መድኃኒት ነው። ሽሮፕ ነው። ያው ውስጡ ሽሮፕ ነው። ያው ሽሮፕ ነው። አብራ የምትመጣ የሽሮፕ መለኪያ አለች። ያው እንደዚህ ነው። ያው ጠጥቼው ነው የአብራ የምትመጣ የሽሮፕ እቃ አለች። 10 ሚሊ ለህፃናት ደግሞ 5 ሚሊ በየ4 ሰዓቱ መጠቀም ማለት ነው። እና ኢንሻአላህ ይጠቅማችኋል፣ ተጠቀሙበት። እሺ